የትጥቅ ትግል እንደ አማራጭ እየወሰዱ እንደሆነ ተገለጸ። ጤና ይስጥልን አድማጭ ተመልካቾቻችን፣ አበይት ጉዳዮች በማስቀደም የምሽቱ የዜና እወጃ ሰዓታችን ላይ እንገኛለን። ከዜናዎች ጋር ንግስቴ ኃይሉ። ቀዳሚ ወዳደረግነው ዜናችን እናልፋለን። ፋሽስቱ የአብይ አህመድ ቡድን እያደረገው ያለው ትግራይን የመክበብ ድርጊት ሰብአዊ እርዳታ እንዳይገባ ብቻ ሳይሆን ሌሎች የሰብአዊ መብት ጥሰት ወንጀሎችን እንዳይጋለጡ ያለመ እንደሆነ ተመላከተ። ወንጀሉ ወሲባዊ አመጽ የደረሰባቸው የትግራይ ሴቶችም መድኃኒት እንዳያገኙ የሚያደርግ መሆኑ የዓለም መገናኛ ብዙሃን ዘግቧል። ሀፍቶም ኃይለ ተጨማሪ ይዟል። የአፍሪካ ቀንድ ቀጠናን ሰላማዊ ንፋስ እንዳያገኝ በብዙ መልኩ የፖለቲካ እንቅፋት ሆኖ የመጣው አምባገነኑ ኢሳያስ አፈወርቂም የነበረውን ቀጠናውን የማናጋት ህልም እንዲሳካለት አብይ አህመድ የተባለውን በገዛ ህዝቡ የሚጨፈጭፍ ሰውዬ በኢትዮጵያ ምድር ብቅ ብሎለታል ይላል የዘ ኢኮኖሚስት ድረገጽ ዛሬ ባስነበበው ዘገባው። የአማራ ታጣቂ ሚሊሻዎችና ፋኖ የተባለው ቡድን ከኤርትራ ሰራዊት ጋር በመሆን በትግራይ ዘር የማጽዳት ወንጀል እንዲፈጽሙ በአብይ አህመድ በኩል በር እንደተከፈተላቸው የገለጸው ድረገጹም በትግራይ በተጀመረው ዘር የማጽዳት ዘመቻ በርካታ ተጋሩ ተገድለዋል፣ በርካቶችም በእስር እየማቀቁ ነው፣ ለስደት የተዳረጉትም ብዙ ናቸው ሲል ገልጿል። በተደረገው ዘር የማጽዳት ወንጀል ዙሪያ ጥናት የሰራው አንድ ምሁር ለአንድ የአማራ ታጣቂ ቃለ መጠይቅ ባረግበት ጊዜም አሁን ለተጋሩ ያላቸው ጥያቄ ምንድን ነው ብሎ ሲጠይቀው እኛ አንድ ትግራዋይም ቢሆን በመሬት ላይ እንዲኖር አንፈልግም ሲል እንደመለሰለት ዘገባው አመላክቷል። አብይ አህመድ ቆይቶ ያደረገውን ትግራይን የመክበብ ድርጊት ደግሞም ወደ ትግራይ ሰብአዊ እርዳታ እንዳይገባ ብቻ ሳይሆን ትግራይ ውስጥ የተፈጸሙት የሰብአዊ ጥሰት ወንጀሎች እንዳይጋለጡናም የጅምላ መቃብሮችም እንዳይገኙ ነው ሲል ደግሞም አስምሮበታል። ቢሆንም ግን በትግራይ ውስጥ ይቅርናም በሱዳን ወንዝና ሸለቆዎች በርካታ የተደፈኑ የተጋሩ አስከሬኖች እየተገኙ ስለሆነም በዚህ ልክ ደግሞም ትግራይ ውስጥ ስንት አስከሬንና የጅምላ መቃብሮች ሊገኙ እንደሚችሉም ለመገመት የሚያስቸግር አይሆንም ብሏል የዘ ኢኮኖሚስት ዘገባም። ታዲያም አብይ አህመድ አሁን እያደረገው ያለው ትግራይን የመክበብ አደጋም የዘር ማጽዳት ወንጀል ሌላኛው ተቀጥያ ነው ማለት የማያስችል ምክንያት እንዴት ሊኖር ይችላል ሲል ደግሞም አትቷል። የግድያ ወንጀሉ በተቀናጀ መልኩ እንደተፈጸመ የገለጸው ዘገባው እስካሁን የብዙ አስከሬኖች ምልክቶች በተለይም የእጅና ጭንቅላት አጥንቶች እየወጡ ስለመሆናቸውም አመላክቷል። በጦርነቱ ዘመቻም የጾታዊ ጥቃት ወንጀል በከፍተኛ ደረጃ እንደተፈጸመ የጠቆመው መረጃው ይህንን ደግሞም ማንነትን ያነጣጠረ ጉዳይ እንደነበረ ነው የዘገበው። ስለ ጾታዊ ጥቃቱ ጉዳይ የአጃንስ ፍራንስ ፕረስ መገናኛ አውታር ዛሬ አንድ ዘገባ ይዞ የወጣ ሲሆን ኢትዮጵያ ለመጀመሪያ ጊዜ በተመድ ጸጥታው ምክር ቤት የወሲባው ጥቃት ዓመታዊ ሪፖርት ውስጥ ስለ መካተቷ ይነግራል። የተመዱ የጸጥታው ምክር ቤት ወሲባው ጥቃትን እንደ ጦር መሳሪያነት መጠቀምን ለማክሰም እየሰሩ ያሉት የተመድ ዋና ጸሐፊ ልዩ ወኪል ፕራሚላ ፓቴን በስፍራው ተገኝተው ሰለባዎች ፍትህ እንዲያገኙናም እንዲሁም ወሲባው አመፅን በቅድሚያ ስለመከላከል አበክረው ተናግረዋል። በጦርነት ስለሚፈጸሙ ወሲባው ጥቃቶችን አስመልክተው በአጠቃላይ ባለ 15 ነጥብ የአቋም መግለጫ ያሳለፉት ፕራሚላ ፓቴን ጉዳዩ በአሁኑ ወቅት በዩክሬን፣ አፍጋኒስታን፣ ሚያንማርና በትግራይ ውስጥ የተፈጸሙትን በዋነኝነት የሚመለከት መሆኑም ገልጸዋል። ወሲባው ጥቃትን እንደ ጦር መሳሪያነት ያመላከተው አመታዊ ሪፖርቱም ባለፈው አመት ብቻ የ3293 በተመድ የተረጋገጡ ጾታዊ አመጾችን ይዟል። ከእነዚህም የትግራይ ሴት ሰለባዎችን ይገኙበታል ብለዋል። በተለይም በኢትዮጵያ ምድር አሁን ጾታዊ አመፅ እንደ ጦር መሳሪያናም የበቀል መወጫነት እየዋለ አስተውለናል። የትግራይ ሴቶች ደግሞ የዚህኛው አደጋ ዋነኛ ሰለባዎች ናቸው። ይህንንም እስከ መጨረሻ በህግ የሚታይ ይሆናል ሲሉም ገልጸዋል። ፓቴን በአሶሽትድ ፕረስ መገናኛ አውታር በኩል ስለ በትግራይ እየተሰጠ ያለውን ትኩረት ማነስ የገለጹት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሓኖም የትግራይ ሴቶች ከደረሰባቸው አመፅ በላይ በከበባው ምክንያት ሕክምና እንዳያገኙ መደረጋቸውን ገልጸዋል። በዩክሬን የተሰጠው ትኩረት ለትግራይ፣ የመን፣ አፍጋኒስታንና ሶሪያ ያሉት ሀገራትም እንዲሰጥ ያሳሰቡት ዋና ዳይሬክተሩም ዓለም ለሀገራት እኩል ትኩረት እየሰጠች አለመሆኗን ተናግረዋል። የተባበሩት መንግስታት ድርጅት በየቀኑ 100 እርዳታ የጫኑ መኪኖች ወደ ትግራይ እንዲገቡ ገልጾ እንደነበር የጠቆሙት ዶክተር ቴድሮስ በኢትዮጵያና ኤርትራ ሰበስልጣናት የጋራ ፖለቲካው ሰልፍ ምክንያት ህዝቡም እስካሁን በረሃብ እየተጎዳ መሆኑም ገልጸዋል። በተለይም የኢትዮጵያ ሰበስልጣናት ሰብአዊ እርዳታው እንዳይገባናም እንዲደናቀፍ ሆን ብለው እየሰሩ ስለመሆናቸውም ገልጸዋል። ስለ ሰብአዊ እርዳታው ጉዳይ ከኢትዮጵያ ባለስልጣናት ጋር እንዲወያዩ ለአራተኛ ጊዜ ወደ አዲስ አበባ የገቡት የአሜሪካ መንግስት የአፍሪካ ቀንድ ልዩ ልዑክ ሳተርፊልድናም ምክትላቸው ኖፍ ወደ ትግራይ ስለሚገባው ሰብአዊ እርዳታም ቁርጠኛ የሆነ ሁኔታ ሊፈጠር ካላስቻሉም ህዝቡም ለከፋ የህይወት አደጋ ይጋለጣል ስትል ደግሞም የቀውስ ተንታኟም ጆይስ ካራሞም ገልጻለች።
በአካባቢያቸው በትምክህት ኃይሎች በርካታ ግፎች መፈጸማቸውን ከምዕራብ ትግራይ ተፈናቅለው በመቀለ ስደተኞች መጠለያ የሚገኙ ወገኖች ተናገሩ። ተፈናቃዮቹ አክለውም የትምክህት ኃይሎቹ አማራ እንደተጠቃ በማስመሰል ዓለምን ለማደናገር መሞከራቸው እንዳሳዘናቸውም ገልጸዋል። ለዳናይት ደጎ ዘገባ ናይል ወልደ ጆርግስ። ከተኛ ኃይሎችና የኢሳያስ ሰራዊቶች በመዕራብ ትግራይ ህዝብ ላይ በአይነታቸው ለየት ያሉ በየትኛውም ዓለም ታይተው የማያውቁ ግፎችን ፈጽመዋል። በእነዚህ ኃይሎች ያልተነገረ እንጂ ያልተፈጸመ ግፍ እንደሌለ በእነዚህ ኃይሎች ምክንያት ከገዛ መሬታቸው ተፈናቅለው በመቀለ ስደተኞች መጠለያ የሚገኙ ተፈናቃዮች ገለጹ። ሐቢርና እና ንብር ነርና ሐቢርና እና ንሰቲ ሐቢርና እና ንበላ አብረን ነበር የምንበላው አብረን ነው የምንጠጣው አብረን በጋራ ችግሮቻችን እንፈታ ነበር አብረንም እንሰራ ነበር። ነገር ግን የኛ ህዝብ ተጨፈጨፈ ለአደጋ ተጋለጠ ለከባድ ረሃብ ችግርና ሞትም ተዳርጓል። በጣም ከተውሩ የከተልዕለውን ዘይድልይ ለማውራት ለማንሳት እንኳን የሚከብድ ነው። ምክንያቱም ይጎዳል የደረሰብን ግፍ ተወርቶ አያልቅም። መደንገጽ መደንጋጭ መፈጠርን የሚያስጠላ ነገር በአይን አይቻለሁ። እነዚህ ደመኛ ጠላቶች በመዕራብ ትግራይ ያደረጉት ግፍ ሳይንሳቸው በተአምር ከነሱ የጭካኔ ግድያ አምልጠው የተረፉትን ተፈናቃዮችም እርዳታ እንዳያገኙ ያደረጓቸው ስለመሆኑም ይናገራሉ። ክንቀብር ይሉት ህብረተሰብ ቀብሪ ክፈቅዶ ይኸዋሉ። ከገደሉ በኋላ መቅበር እንኳን አይፈቅዱ ነበር። ከሶስት ቀን በኋላ ወደ ሑመራ መውጫ ድልድይ በመኪናና በጋሪ ጭነው ወረወሯቸው። የሞተው ትግራዋይ ነው አማራ ነው የሞተው የሚሉት ድራማ ስህተት ነው። በአካል እዛ ነበርኩኝ። አብ መንገዲ ብዙሕ ሬሳታት አፍት ስፓልቲ አደዳ አሞራ በጣም ብዙ ሬሶች አስፋልት ላይ ተጥለው የጅብና የአሞራ ሲሳይ ሆነዋል። ቀባሪ አላገኙም ነበር። ይህንን ህዝብ እየጨፈጨፉ እስከ መጨረሻው ቀና እንዳይል ማንነቱ እንዲጠፋ ከዘሩ ጭምር እንዳይገኝ አሁንም እንድንራብ በማድረግ ከመጀመሪያው ፋሽስታውያን ኃይሎች አስበውት ነው አሁን ላለንበት ችግር የደረስነው። ትምክህተኛ ኃይሎቹ ይሄ ወንጀላቸውን ከዓለም ለመደበቅና ለማደናገር በማለም ግድያ የፈጸሙባቸውን የትግራይ ተወላጆች ላይ ድራማ መስራታቸው እንዳሳዘናቸው በወቅቱ በመዕራብ ትግራይ ህዝብ ላይ ግፎቹ ሲፈጸሙ የተመለከቱ የአይን እማኝ ተፈናቃዮቹ ይናገራሉ። እንትላት ፈሐረሪ ናየኮ በቴሌቪዥን ይህንን ሴራ ይህንን ድራማ በጎ አድራጊዎች እና የዓለም ጋዜጠኞች ሊያውቁት ይገባል። በአንድ ጉድጓድ 50ና 60 ተጋሩ ተቀብረዋል። ይህ አሁን እያሉት ያለው አማራ ናቸው የሞቱት የሚለው ድራማ ትግራዋይ የት ሆኖ ነው አማራን የገደለው ለሚለው ጥያቄ መልስ አያገኙም። በአገው ህዝብ ላይ የደረሰ ባለው ስቃይና መከራ ምክንያት የሸንጎ አባላትም ጭምር የትጥቅ ትግል እንዳማራጭ መውሰዳቸውን የአገው ብሔራዊ ሸንጎ መሪ አቶ አላምረው ይርዳው ገለጹ። ፓርቲያቸው ከታጣቂዎች ጋር ግንኙነት እንደሌለው የገለጹ ሲሆን በዚህ ሰበብ ግን ፓርቲያቸው የማዳከም ተግባራት እየተሰሩ ስለመሆናቸው ተናግረዋል። ሙልጌታ ተስፋይ ተጨማሪ አለው። ትምክህተኛው የአማራ ኃይል በትግራይ ህዝብ ላይ ከፈጸማቸውን በደሎች በተጨማሪም በአጎብ ህዝብና በቅማንት ህዝብ ላይ እንዲሁም በአማራ የኦሮሞ ማህበረሰብና በቤንሻንጉል ጉሙዝ ላይ የሚያደርሰው ስቃይና መከራ አጠናክሮ ቀጥሎበታል እየተባለ ይገኛል። በወቅታዊ ጉዳይ ላይ አስተያየታቸውን ያጋሩት የአጎብ ብሔራዊ ሸንጎ መሪም አቶ አላምረው ይርዳው ትምክህተኛው ኃይል በፓርቲያቸው አባላት ላይና በአጎብ ህዝብ አጠቃላይ በደል እየፈጸመ ይገኛል ብለዋል። የአማራ ብልጽግና የሚባለው ፓርቲ ያገውን ህዝብ ፓርቲ ወይ ባጎዝስ በመቋቋማችን ውቅና ሊሰጠን አልፈለገም። ሊያነጋግረን አይፈልግም። አባሎቻችንን በየቦታው ያሳድዳል፣ ያስራል፣ ይገላል። በአንጻሩ ህወሓት ውስጥ ትግራይ ውስጥ አገዎች አሉ። ያገው እነዚህ ያገዎች መብታቸው ይከበር ስንል የሰጡን መልስ ማደራጀት ትችላላችሁ። ትምክህተኛው የአማራ ኃይል ህዝባዊነት የጎደለው ለአማራ ህዝብም የማይጠቅም በሁሉም የኛ ተስፋፊነት የተጠናወተውም የሌቦች ስብስብ ስለመሆኑም አብራርተዋል። ደብረጽዮንና አገኘሁ ተሻገርን እኩል ላያቸው አልችልም። ደብረጽዮን ለዓላማው የመጨረሻውን የሞት ጽዋ ለመክፈል እንጦሮጦስ የገባ ሰው ነው። ለህዝቡ ክብር፣ ለትግሬነቱ ክብር። ስለዚህ ለዓላማቸው የተዋጉ እነ ደብረጽዮንና ለሆዳቸው ለተዋጉ በፍርሃት ሊፈረጥጡ ለነበሩ ሰዎች እኔ እኩል ፍቅር ሊኖረኝም አክብሮ ሊኖረኝም አይገባም። ለአፍቃሪ ህወሓት አይደለሁም፣ ግን ህወሓትን አደንቃለሁ። ይህ ተስፋፊ ኃይል የአጎ ብሔራዊ ሸንጎ አባላት ማሳደድ፣ ማሰርና ማሰቃየት እንዳይበቃው ከማንኛውም አካል ጋር ግንኙነት እንዳይኖራቸው ከፍተኛ ጥረትና ማስፈራራት እንደሚያደርግም ተናግረዋል። ማንም ጋር ትገናኙ ነው። እኛ ደግሞ አገዎች ነን። አገውን የሚጠላ በዚች ሀገር ላይ አንድ የለም ከአማራ ፖለቲከኞች በስተቀር አገውን የሚጠላ የለም።
ሂጃለሁ ከዳርስ ከዳርጃ የአጉ ማህበረሰብ በእነዚህ ተስፋፊ ኃይሎች በሚደርስበት በደልና ማስቀያየት ምክንያት የሽንጉ አባላትም ጭምር የትጥቅ ትግል አማራጭ መውሰዳቸውን ያስረዱት አቶ አላምረው ከታጣቂዎቹ ጋር ግንኙነት እንደሌላቸው ያብራሩ ቢሆንም በዚህ ሰበብ ግን ፓርቲያቸውን ለማዳከም እየተሰራ እንደሆነ ተናግረዋል። ዮሴፍ የሚባል አሁን እዛው ትግል ውስጥ ገባ የሚባል እሱ ልጅ ለማሲሄዱ ቤቱ ሲያጡት ቁልፍ ሰብሮ መግባት አንድ ነገር ነው ቤቱን ደረመሱት። ይህን ጠላት አያደርገውም። በተወለደበት ሀገር የአማራ ጸጥታ ኃይል የሚሰብርበት ምን ምክንያት አለ? ማንም ሰው እኮ በተወለደበት ሀገር የመኖር መብት አለው። ምንም መንግስትንም ሳይደግፍ ሳይቃወምም በተወለደበት ሀገር ያ ቤት እኮ ብዙ ባለመብቶች አሉ። ሚስት አለ፣ ልጅ አለ። ቤቱን አፍርሶ ነው የገቡት። ቤቱን አፍርሶ ሌላኛው ፖለቲከኛ ይልቃል ጌትነት ሀገሪቱ ከተሻለ የእድገት ግስጋሴ ቁልቁል እየተንደረደረችበት ዜጎች ወጥተው መግባት ያልቻሉበት ሀገራዊ ምስቅልቅል መከሰቱን በመጥቀስ የዚህ ዋና ምንጭም በሀገሪቱ ፖለቲካ ያለው የስልጣን አተያይና አተገባበር ውጤት ነው ብለዋል። ኢህአዴግ ከነብዙ ችግሩም ቢሆን በአገልግሎት ዘርፉና በአንዳንድ ነገሮች የኢኮኖሚው መነቃነቅ በቮሊዩም ደረጃ መጠነኛ መሻሻል ነበር። ያችን በላናት፣ ከአለም ጋርም ተጣላን። ዜጎች ሁሉ ከዛ ጋር በተያያዘ ያለው የዳጫና የውጭ ምንዛሬ እጥረት እና ሰው ሰራሽ ረሃብ ከዛም ጋር ተደምሮ የተፈጥሮ ረሃብ እና ድርቅም አለ። ሶ ይሄ ሁሉ ነገር ምን አመጣ ያልከኝ እንደው የፖለቲካው ጤና ማጣት ነው፣ የስልጣን ሽኩቻ ነው። የአማራው ተስፋፊ ኃይል አሁንም የሀገሪቱ የሰላም ጠንቅ፣ የህዝቦች የእልቂት ምንጭ፣ የጦርነቶች ሰበብ፣ የደህንነትና የኋላ ቀርነት ዘበኛ፣ የአማራ ህዝብ ስቃይ ምክንያት ሆኖ እየቀጠለ እንዳለም ተንታኞችና ፖለቲከኞች እየተናገሩ ይገኛሉ። የአምባገነኑ ኢሳያስ አፈወርቂ ሰራዊት በላዕላይ አዲያቦ ወረዳ በሁሉም አካባቢዎች በህዝቡ ላይ እጅግ አሰቃቂ ግፍና መከራ እንዳደረሰ የወረዳው ነዋሪዎች ተናገሩ። የአምባገነኑ ኢሳያስ ሰራዊት ከፋሽስቱ የአብይ አህመድ ሰራዊትና ከተስፋፊውና ትምክተኛው የአማራ ኃይል ጋር በመተባበር ትግራይን ከወረሩ ጀምሮ በህዝቡና ንብረቱ ላይ ከፍተኛ ጉዳት ያደረሱ ሲሆን በላዕላይ አዲያቦም ንጹሐንና ህጻናት ከመግደል ጀምሮ እስከ የህዝብ የመንግስትና የግል መኖሪያ ቤቶችና መስሪያ ቤቶች በመዝረፍና በማውደም በሰው ልጅ ላይ ሊፈጸም በፍጹም የማይታሰብ እልቂት መፈጸማቸውን ነዋሪዎቹ አክለዋል። በወረዳው የተለያዩ ከተሞችና የገጠር አካባቢዎች በእያንዳንዱ ቤት ገብተው በጅምላ ንጹሐንን ገድለው ሴቶችም በአሰቃቂ ሁኔታ ከደፈሩ በኋላ ንብረታቸውን አውድመውና ዘርፈው እንደሄዱም ገልጸዋል። እነዚህ ፋሽስታውያንና ወራሪ ኃይሎች ዋና ዓላማቸው የትግራይ ህዝብ ከዚህ ምድር ለማጥፋት እንደነበረም ከፈጸሙት እኩይ ድርጊት መረዳት ይቻላል ሲሉ ነዋሪዎቹ ገልጸዋል። Are allegations of ethnic cleansing and war crimes in Ethiopia being ignored? Mass killings, rape, torture, people deprived of food and forcibly transferred. Gross human rights violations and atrocities. Amnesty International and Human Rights Watch say evidence of ethnic cleansing and war crimes is being ignored internationally. Extrajudicial executions, rape and sexual violence. Destruction and looting of property and mass arbitrary arrest. Rights groups accuse security forces of atrocities in the Tigray region. Crimes against humanity and war crimes. Waves of very serious crime against the Tigrayan population in Western Tigray. Six militia came to loot my shop. Two of them raped me. They said, "You Tigrayan, you should disappear from the land west of the Khazar. You are evil and we are purifying your blood." The Ethiopian government is the main engineer of this genocide. War crimes by Ethiopian federal government forces alongside Amhara special forces and militia. Focuses on the western Tigray zone. It accuses officials and security forces from the neighboring Amhara region of a coordinated campaign against Tigrayan. They say Tigrayans don't die easily. Shoot again. An organized campaign of ethnic cleansing. The aid is not getting into Tigray. Z
ዜናዎቻችን ይቀጥላሉ። የአማራ ተስፋፊ ኃይሎች ኢትዮጵያን ሶሪያና ደርጋታለን ባሉት መሰረት በአገሪቱ የተለያዩ ቀውሶች በመፍጠር እውን ያደረጉት ስለመሆናቸው ተገለጸ። የአማራ ተስፋፊው ኃይል በምዕራብ ትግራይ የፈጸመው ያለውን አሰቃቂው ግፍ በሌሎች ህዝቦችም ለመፈጸም እየተዘጋጀ መሆኑን ተመላክቷል። አንግሶም አብርሃ ተመልክቶታል። የአብይ መንግስት የተረኛ የዘረኛ መንግስት ነው። ተስፋፊዎቹ የአማራ ኃይሎች እስካሁን ድረስ ራሳቸው የኢትዮጵያ ብቸኛ ተቆርቋሪ መስለው ኢትዮጵያዊነት በሚል ካባም ተሸፍነው ሀገር ሲያፈርሱ የመጡ ቢሆንም አሁን ላይ ግን የሽፋን ማሊያቸው አውልቀው በአደባባይ ኢትዮጵያ ሶሪያን የምታስንቅ ሀገር እናደርጋታለን ማለት ጀምሯል እየተባለ ነው። ኢትዮጵያውያን ላለፉት 3 አስርት ዓመታት በእኩልነትና በመቻቻል ያሳለፉ ቢሆንም የአማራ የበላይነት የማይታይባት ኢትዮጵያ ያነሰች ስለምትመስላቸው የነበረውን ሰላም በሴራ በማደፍረስ አህዳዊቷን ኢትዮጵያ ለመመለስ ተፍጨርጭረዋል። የሆነላቸው አልመስል ሲላቸው ግን እነዚህ ተስፋፊ ኃይሎች ታዲያ ሀገሪቱን ሶሪያ እናደርጋታለን ባሉት መሰረት ከምዕራብ ትግራይ እስከ ቤንሻንጉል መተከል፣ ከኦሮሚያ እስከ ደቡብ ክልል ደቡብ ኦሞ ዞን ድረስ በተዘረጋው የጥፋት መንገድ የኢትዮጵያ ዜጎች በተለኮሰው እሳት እንዲለበለቡ እያደረጉ ናቸው እየተባለ ነው። በደቡብ ኦሞ ጅንካ ከተማ ላይ በነበረው ግጭት አንድ መስጊድን ጨምሮ የ151 ንጹሐን ዜጎች መኖሪያ ቤትም እንዲቃጠል ስለመደረጉ ቪኦኤ የዞኑ ባለስልጣናትን በማናገር ዘግቦታል። አንድ መስጊድ ጨምሮ 151 ቤቶች እንደተቃጠሉ ነው ያለን መረጃ። የአማራ ተስፋፊ ኃይል የጥፋት እጆች ኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳም ደርሰው በኦሮሚያ የጸጥታ ኃይሎች የደረሰው ጭፍጨፋ ተጠቃሽ ነው። ይህንን የፈጸሙት አካላት ሽመልስ አብዲሳም ቢሆን በስማቸው ሲጠራ ተሰምቷል። ይህን ያደረጉት ጽንፈኛ የአማራ ኃይሎች ናቸው። የአማራ ጽንፈኞችም በተመሳሳይ መልኩ ለኢትዮጵያና ለኢትዮጵያ ብሔር ብሔረሰቦች አብሮነት፣ አንድነት፣ ለኢትዮጵያ ቀጣይነት አደጋ ናቸው። በዚህ ግርግር ታዲያ የአማራ ተስፋፊ ኃይሎች ያደረ የግዛት የማስፋፋት ህልማቸውን እውን ለማድረግ እየተሯሯጡ ስለመሆናቸው የኦፌኮ መግለጫ በቂ ምስክር ነው። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲናም የተስፋፊነት አባዜ የተጠናወተው ኃይል በኦሮሚያ ምድር ከፍተኛ የመሬት ወረራና ግዛት የማስፋፋት እንቅስቃሴ እያደረገ ስለመሆኑ ለቪኦኤ ተናግረው ነበር። በአንዳንድ አካባቢዎች አማራ ክልል የተፈጠሩ ታጣቂዎች ብዙ ኦሮሚያ አካባቢዎች የሚወስዷቸው እርምጃዎች ግዛት ለማስፋፋት በሚመስል መልክ የሚያደርጓቸው እንቅስቃሴዎች የነገ አብሮነታችንም ችግር ውስጥ ይከታል። በዚህ ምንጃርና ወለንጂቴ አካባቢ፣ እዚህ ደራ የሚባለው ሰላሌ አካባቢ፣ እዚህ ሰሜን ሸዋም ወደ ቅምቢቢት የሚባለው ደብረ ብርሃን መስመር፣ አምቦ ለምሳሌ ዳኖ ኖዶ በሚባሉ አካባቢዎች ሆሮ ጉዙሩ፣ አቤ ዶንጎሮ፣ ጃርቴ ምን የሚባሉ ብዙ አካባቢዎች እነዚህ ነገሮች እየተገፉ ነው። የዛሬቱ ኢትዮጵያንም አደጋ ላይ ጥላታል። ነገ አብረን እንኖራለን የሚባለውንም የበለጠ አደጋ ላይ ስለምትል ኢትዮጵያን ሶሪያን የምታስንቅ ሀገር ለማድረግ በማለም የአማራ ተስፋፊ ኃይል ያደራጀው ፋኖ የተባለው ዘራፊ ቡድን ታዲያ ያሰበው የተሳካለት አይመስልም። ምሬቱም በፋሽሽቱ አብይ አህመድ ላይ መግለጽ ጀምሯል። ለበርካታ ጊዜያት የድጋፍ ሰልፍ ለወጡለት ብልጽግና ለተባለው የዱርዬዎች ስብስብም ጸረ አማራ ነው ብለውታል። የአብይ መንግስት የተረኛ የዘረኛ መንግስት ነው። ብልጽግና ስሪቱ ጸረ አማራ ነው። በፈረንጆቹ 2021 ዓመት ኢትዮጵያ ከፍተኛ የሰብአዊ መብት ጥሰቶች ከተፈጸመባቸው ሀገራት ግንባር ቀደም መሆኗን አሜሪካ አስታወቀች። የ2021 የሀገራት የሰብአዊ መብት ጥሰቶች ዓመታዊ ሪፖርቱን ይፋ ያደረገው የአሜሪካ ዴሞክራሲ ሰብአዊ መብቶችና ሰራተኞች ቢሮ በኢትዮጵያ ምድር እጅግ ዘግናኝ የሰብአዊ መብት ጥሰቶች መፈጸማቸውን አስታውቋል። 53 ገጽ ባለው ሪፖርት ታዲያ በፈረንጆቹ 2021 በሀገሪቱ
በሀገሪቱ መንግስት የጅምላ ግድያ በማፈናቀል ያልተገባ ቅጣት፣ የፖለቲካ እስረኞችን ጭካኔ የተሞላው አያያዝ፣ የሚዲያ ነጻነት ገደብና የጋዜጠኞች እስራት፣ ኢንተርኔት ክልከላ፣ ከፍተኛ የሙስና ወንጀል፣ ጾታዊ ጥቃትና ዘርን መሰረት ያደረጉ ጥቃቶች ተፈጽመዋል ብሏል። በሪፖርቱ ላይ የፋሽስቱ አብይ አህመድ ሰራዊት፣ የአማራ ትምክህተኛውና ተስፋፊው ኃይል ታጣቂዎችና የአምባገነኑ ኢሳያስ አፈወርቂ ሰራዊት በትግራይ ህዝብ ላይ የፈጸሟቸው ከፍተኛ ግፎች በግልጽ ተካተዋል። በአጠቃላይ የአሜሪካ መንግስት በ2021 በኢትዮጵያ ከፍተኛ የሰብአዊ መብት ጥሰቶች የተፈጸመበት አስከፊ ዓመት እንደነበር አስታውቋል። የመጨረሻው ዜናችን የማህበራዊ ሚዲያ ውሎን ይመለከታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የሰጡት ወቅታዊ መግለጫና የትግራይ ሰብአዊ እርዳታ የተመለከቱ መረጃዎችን ዛሬ በማህበራዊ ሚዲያ ትኩረት ያገኙ አጀንዳዎች ሆነው ውለዋል። የዛሬን የማህበራዊ ሚዲያ ዋና ዋና መረጃዎችን ባልደረባችን አብዶ ካህሳይ ያስቃኘናል። ሰብአዊ እርዳታን የሚመለከቱ መረጃዎች እናስቀድም። ለሰብአዊ እርዳታ ሲባል ጊዜያዊ የግጭት ማቆም ስምምነት ቢደረግም ከተወሰኑ የአፋር አካባቢዎች የትግራይ ሰራዊት ካልወጣ በሚል ተልካሻ ምክንያት እርዳታ ወደ ትግራይ ሳይገባ መቆየቱ ይታወሳል። ለዚህ ሲባልም የፋሽስቱ ቡድን የሚያቀርባቸውን ሰበቦች ለመዝጋትና እርዳታውን ለማስገባት በማሰብ የትግራይ መንግስት ሰራዊቱን ከአፋር አስወጥቷል። ይህን ተከትሎ ታዲያ ዛሬ 50 መኪኖች ወደ ትግራይ መንቀሳቀሳቸው ተሰምቷል። 47ቱ የእርዳታ ምግብ፣ 3ቱ ደግሞ ነዳጅ የጫኑ መኪኖች ስለመሆናቸውን መረጃ አግኝተናል። ቢሆንም ግን የትግራይ ህዝብ ከተደቀነበት የረሃብ አንጻር ሲታይ እዚህ ግባ የሚባል እንዳልሆነ በርካቶች አስተያየት ሰጥተውበታል። እርዳታ መግባት ካለበት ደግሞ ለህዝብ ሲባል ያለ ገደብ ኮሪደሩ ተከፍቶ እንጂ አንዴ መከልከል አንዴ መፍቀድ በንጹሐን ህይወት ላይ መቀለድ ነው እያሉ በብዛት ተጋርተውታል። የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም የሰጡት አስተያየት አነጋጋሪ ሆኗል። እሳቸው እንግዲህ የዓለም ማህበረሰብ እርዳታን ለሚሹ ነጮችና ጥቁሮች የሚሰጡት ትኩረት ሚዛናዊ አይደለም ነው ያሉት። ነገሩን ከዩክሬንና ትግራይ ጋር አያይዘውታል። የትግራይ ህዝብ ከ500 ቀናት በላይ ከበባ ውስጥ ገብቶ በሰው ሰራሽ ረሃብ እየረገፈ ምንም ትኩረት ሳይሰጠው፣ ለዩክሬን ግን ከፍተኛ ርብርብ መደረጉ አሳዛኝ ነው ብለዋል። ይህ ደግሞ የዓለም ማህበረሰብ ለነጭና ጥቁር ህዝቦች በእኩልነት የማያይበት የዘረኝነት መገለጫ እንደሆነም ያሳያል ነው የተባለው። ኢትዮጵያ ውጭ ያሉ በርካታ ጥቁር ህዝቦች ታዲያ ይህን ሀሳብ በመደገፍ እየተጋሩት ሲሆን ዶክተር ቴዎድሮስን የሰብአዊነት ማሳያ እያሉ ክብራቸውን ሲገልጹላቸው ተመልክተናል። ከዶክተር ቴድሮስ ጉዳይ ሳንርቅ የትግራይ ህዝብ ከ17 ወራት በላይ በአብይና በኤርትራ ወታደሮች ከበባ ውስጥ በመግባቱ አስቸጋሪ ሁኔታ ላይ ወድቋል ማለታቸውን ተከትሎ የአምባገነኑ ኢሳያስ ቃል አቀባይ የማነ ገብረአብ ጩኸት አሰምቷል። እሱ እንግዲህ ለምን የኤርትራ ሰራዊት ገመናና ወንጀል ተጋለጠ ማለት በሚመስል መልኩ ዶክተር ቴዎድሮስ ዲፕሎማሲያዊ እርምጃ የሚያስወስድ ጥሰት ፈጽመዋል ሲል እየየ ብሏል። ይህን ጉዳይ ታዲያ በርካቶች ተቃውመውታል። ዶክተር ቴዎድሮስ የተናገሩት ዓለም የመሰከረውን እውነታ ነው። ስለዚህ በትግራይ ህዝብ ጄኖሳይድ ላይ ሰራዊቱን ያሰማራ ቡድን ይህን ወቀሳ የማቅረብ ሞራል ሊኖረው አይችልም በማለት ወቀሳቸውን አስፍረው እንመለከታለን። በርካቶችም ተጋርተውታል። ኢትዮጵያ ዘግናኝ ጾታዊ ጥቃት ከሚፈጸምባቸው ሀገራት መካከል ተብላ በተመድ የጸጥታው ምክር ቤት ሪፖርት ላይ ተካታለች። ይህ ሁኔታ ለመጀመሪያ ጊዜዋ ሆኗታል ለኢትዮጵያ። ባለፈው የፈረንጆቹ ዓመት 3300 የሚሆኑ የጾታዊ ጥቃት ሪፖርቶች ከ18 ሀገራት ተመዝግበዋል። በትግራይ ጄኖሳይድ ላይ ጾታዊ ጥቃት እንደ ጦር መሳሪያነት መዋሉን የጸጥታው ምክር ቤት ያጋለጠ ሲሆን በርካቶች የህግ ተጠያቂነትን ማስከተል ተገቢ ነው በማለት ሀሳብ አስተያየት የሰጡበት ሲሆን የአብይ አፈቀላጤ የሆነው ዲና ሙፍቲ በሰጠው መግለጫ አምነስቲና ሂውማን ራይትስ ዎች ያወጡት የጋራ ሪፖርት ፖለቲካዊ መልክ ያለው መሆኑን ነው የገለጸው። የዲና ሙፍቲን ንግግር ታዲያ እጅግ ብዙዎች የወቀሱትና ውድቅ ያደረጉት ሆኖ ተመልክተነዋል። ስንቀጥል ለህዝቡ ክብር የሌለውንና ደንታ ቢሱን ፋሽስቱ አብይን እናገኛለን። በደቡብ አፍሪካ የጎርፍ አደጋ አጋጥሞ ከ250 ሰዎች በላይ መሞታቸው በስፋት እየተነገረ ነው። ፋሽስቱ አብይ ታዲያ ለደቡብ አፍሪካውያን የተሰማውን ሀዘን ገልጿል። ሀዘኑን መግለጹ ምን ኃጢአት አለው የሚል የዋህ አይጠፋም። ነገሩ ግን ወዲህ ነው። እሱ ስልጣን ከያዘ ወዲህ በተከሰተው ግጭት፣ ጄኖሳይድና ወረራ በርካቶች ሲገደሉ ምንም አልመሰለውም። በቤንሻንጉል ጉሙዝ መተከል ዞን በትግራዋይነታቸው ብቻ ከነ ህይወታቸው በእሳት ሲቃጠሉ ድርጊቱን የመደገፍና እውቅና የመስጠት ያክል በዝምታ አልፎታል። እናም የራሱ ዜጎች መሞት፣ መቃጠል፣ ጅምላ ግድያ፣ መደፈር ሳያሳስበው እንዴት ስለሌላ ሀገር ሰው ያስባል፣ ይጨነቃል የሚል ወቀሳ በማንሳት እናቱን ትቶ ጎረቤቱን የሚናፍቅ እያስባለው ይገኛል። በርካቶች የወቀሳ ውርጅብኝ እያዘነቡ ልጥፉን ተጋርተውት እንመለከታለን።
ትግራዋይነታቸውን ለገበያ አቅርበው የህዝቡን ስቃይ ለፋሽስቱ የፖለቲካ ፍጆታ ከሚያውሉ ባንዳዎች ዛሬ ተረኛዋ ቤቲ ተከስተ ብቅ ብላለች። ይህች ሰው ኤችአር 6600 እና S3199 ኢትዮጵያን ከዓለም የፋይናንስ ስርዓት የሚያስወጡ ረቂቅ ህጎች በመሆናቸው ልንቃወማቸው ይገባል የሚል ሀሳብ አንጸባርቃለች። እነዚህ ረቂቅ ህጎች በትግራይ ህዝብ ላይ በተፈጸመው ጄኖሳይድ ተሳታፊ የሆኑትን ግለሰቦች ለህግ ለማቅረብና ሰብአዊ እርዳታ ለማድረስ የሚያግዙ መሆናቸውን የተገነዘቡ የማህበራዊ ሚዲያ ተጠቃሚዎች ታዲያ የዚችን እንስተ ሀሳብ ተቃውመውታል። ከሰው ህይወት በላይ የፋይናንስ ስርዓት እንዴት ያሳስባታል የሚል ወቀሳ በብዛት ሰፍሮበትም ተመልክተናል። በርካቶች የሀፍረት ካባ ሲያከናንቧትም ውለዋል። የዓለም ባንክ የመደበው 300 ሚሊዮን ዶላር ድጋፍና የፋሽስቱ ሴራ አስተዛዛብ ይሆናል። የዓለም ባንክ እንግዲህ 300 ሚሊዮን ዶላር በጦርነት ለተጎዱ አካባቢዎች የሚሆን ድጋፍ መድቤያለሁ ብሏል። ከዚህ ውስጥ 270 ሚሊዮን ዶላሩ በጦርነት ሙሉ በሙሉ የጤና ስርዓቱ ለወደመበት ለትግራይ ተብሎ የተመደበ ሲሆን፣ ፋሽስቱ አብይ ግን በሚዲያዎቹ አድርጎ ለኦሮሚያ፣ ቤንሻንጉል፣ አማራና አፋር ብቻ እንደተመደበ አድርጎ መግለጹ አስተዛዛቢ አድርጎታል። በድጋፍ ምደባው ላይ የተዛባ መረጃ መውጣቱ ታዲያ ፋሽስቱ ቡድን የትግራይ ህዝብ ዳግመኛ እንዳይነሳ የማድረግ ሴራውን በይፋ ያሳየ እየተባለም ይገኛል። በመጨረሻም አንድ ምስል እንጋብዛችሁ። በትግራይ ህዝብ ላይ የተጋረጠው ሁሉም ከበባ፣ ክልከላና ጄኖሳይድ ተሻግረን ነገ የተሻለችና የለማች ትግራይ ህያው ትሆናለች የሚል ብሩህ ተስፋን የሚያበስር ምስል በርካቶች የወደዱትና የተጋሩት ሆኖ አግኝተነዋል። ለዛሬ መራረጥናቸው የማህበራዊ ሚዲያ መረጃዎች እነዚህን ይመስላሉ። አድማጭ ተመልካቾቻችን፣ ለምሽቱ የያዝናቸው ዜናዎች በዚህ አበቃን። ለነበራችሁ ጊዜ እጅግ አድርገን እናመሰግናለን። የዲደብሊዩ ኢንተርናሽናል ፕሮግራሞች አሁንም ይቀጥላሉ። ህልውናችንና ደህንነታችን በክንዳችን። ትግራይ ትሰረር።